ከፍተኛ መጠን ያለው ጋዝ መገኘቱን ሰምተናል። መብራት ኃይል ደግሞ የኤሌክትሪክ ዋጋ ሊጨምር ነው። ሰላም፣ ይህ አዲስ ቢዝነስ ነው። በኦጋዴን ከ21 ቢሊዮን ሜትር ኪዩብ በላይ የተፈጥሮ ጋዝ መኖሩ ተረጋግጧል። በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ መረጋገጡን የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስቴር ዴኤታ አቶ ሚሊዮን ማቴዎስ እንዳስታወቁት በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ ተረጋግጧል። በአካባቢው 19 ጉድጓዶችን በመቆፈር በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን የተፈጥሮ ጋዝ ተገኝቷል ያሉት ሚኒስቴር ዴታው በክልሉ ኦጋዴን አካባቢ ያለውን ሀብት በተገቢው መልኩ ለመጠቀም ስራዎች በስፋት መሰራታቸውን አብራርተዋል። በአካባቢው ትልቅ ሀብት እንዳለ መረጋግጡን ያነሱት አቶ ሚሊዮን በተጨማሪም በኢትዮጵያ በስድስት ቦታዎች ላይ ነዳጅና የተፈጥሮ ጋዝ ሀብት መኖሩን ተናግረዋል። ኦጋዴን፣ መቀሌ፣ መተማ፣ ደቡብ ኦሞ እንዲሁም ጋምቤላ አካባቢዎች በዋናነት ተጠቃሽ መሆናቸውንም አስገንዝበዋል። ወደፊት ፍለጋው ተጠናክሮ መቀጠል ከቻለ አሁን ከተገኘው በላይ ማግኘት እንደሚቻል የሚጠቁሙ መረጃዎች እንዳሉም ነው አቶ ሚሊዮን ያመላከቱት። እንደ አቶ ሚሊዮን ገለጻ በክልሉ የተገኘውን የተፈጥሮ ጋዝ በቅርብ ዓመታት ወደ ምርት ለማስገባት ሰፋፊ ስራዎች እየተሰሩ ነው። ሌሎች በፍለጋ ምዕራፍ ላይ ያሉትም በአጭር ጊዜ ውጤታማ የሚሆኑበትን አቅጣጫ ተቀምጧል። በተጨማሪም የተጀመረው ፍለጋ በሌሎች አካባቢዎች ላይ ተጠናክሮ የሚቀጥል ነው ያሉት ሚኒስቴር ዴኤታው የተጀመረውን ስራ ውጤታማ ለማድረግ ድጋፍና ክትትል እየተደረገ እንደሚገኝ አስረድተዋል። የማዕድን ዘርፍ የሀገሪቱን ኢኮኖሚ ከፍ ለማድረግ ትልቅ ተስፋ ከተጣለባቸው ዋና ዋና ዘርፎች መካከል አንዱ በመሆኑ በተገቢው መንገድ ኢኮኖሚውን እንዲደግፍ ትኩረት መደረጉንም አስገንዝበዋል። እንደ አቶ ሚሊዮን ገለጻ ለአንድ ሀገር ልማት የተለያየ የኃይል አማራጭ ወሳኝ ነው። ይህንንም ውጤታማ ለማድረግ የተለያዩ ማዕድናት በተገቢው መልኩ ማልማት ያስፈልጋል። ኢትዮጵያ የተፈጥሮ ጋዝ ልማትን ከማጎልበት ጎን ለጎን በጂኦተርማል ዘርፍ ያላትን ከፍተኛ አቅም ለኃይል አማራጭ ለማዋል እየሰራች እንደምትገኝ አያይዘው የገለጹት አቶ ሚሊዮን ከክልሎችና ከግሉ ዘርፍ ጋር በመተባበር ትልልቅ ፕሮጀክቶች የተገነቡ መሆናቸውን አብራርተዋል። በተለይ ጂኦተርማልና የተፈጥሮ ጋዝ ልማት ዘርፎች የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ከመደገፋቸው በተጨማሪ ለወደፊት ከፍተኛ የስራ ዕድል መፍጠር የሚችሉ ናቸው ብለዋል። በሌላ መረጃ ደግሞ በመብራት ክፍያ ላይ ጭማሪ ሊደረግ መሆኑን ሰምተናል። የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብቱ 672 ቢሊዮን ብር ቢደርስም 367 ቢሊዮን ብሩ በዕዳ የተመዘገበ ነው ተብሏል። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት በቅርቡ በሚካሄደው የኃይል ሽያጭ ታሪፍ ማሻሻያ ዙሪያ ከተቋማትና ከተለያዩ የማህበረሰብ ክፍሎች ጋር እየመከሩ መሆኑን አስታውቀዋል። የኢትዮጵያ ኤሌክትሪክ ኃይል በቅርቡ የሚያደርገው የታሪፍ ማሻሻያ ዝቅተኛ የኤሌክትሪክ ኃይል የሚጠቀሙ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ነው ሲሉ የሁለቱ የኃይል አቅራቢ ተቋማት ዋና ስራ አስፈጻሚዎች በመድረኩ ላይ ተናግረዋል። የታቀደው የታሪፍ ጭማሪ የኤነርጂ ዘርፉን ለማሳደግ እና አገልግሎቱን ለማሻሻል ከፍተኛ ሚና ይኖረዋል ተብሏል። የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብቱ 672 ቢሊዮን ብር ቢደርስም 367 ቢሊዮን ብሩ በዕዳ የተመዘገበ ነው ሲሉ የተቋሙ የኮርፖሬት ፕላኒንግ ስራ አስፈጻሚ አቶ አንዱ አለም ሲያ ገልጸዋል። በአሁኑ ወቅት ኢትዮጵያ ከውሃ 4820 ሜጋዋት፣ ከንፋስ 404 ሜጋዋት እና ከእንፋሎት 32 ሜጋዋት ኃይል እያመነጨች ትገኛለች ብለዋል። የከፍተኛ የኃይል ማስተላለፊያ መስመር ዝርጋታ ከ20200 ኪሎ ሜትር በላይ መድረሱን የጠቀሱት አቶ አንዱ አለም በአሁኑ ወቅት ኢትዮጵያ በአፍሪካ ሶስተኛው የኤሌክትሪክ ኃይል ቋት የምታስተዳድር ሀገር ናት ሲሉም ተናግረዋል። ተቋሙ በ2021 ዓመተ ምህረት የግል ባለሀብቱን በማሳተፍ የኃይል ማመንጨት አቅምን ወደ 14000 ሜጋዋት ከፍ ለማድረግ እድ ይዞ እየተንቀሳቀሰ እንደሚገኝ ያብራሩት ስራ አስፈጻሚው ከውሃ 6166 ሜጋዋት፣ ከንፋስ 2255 ሜጋዋት፣ ከእንፋሎት 1500 ሜጋዋት እንዲሁም ከፀሐይ 975 ሜጋዋት ተጨማሪ ኃይል ለማግኘት እንደሚሰራ ጠቁመዋል። እንደ አቶ አንዱ አለም ገለጻ በ2023 ዓመተ ምህረት የኃይል ማስተላለፊያ መስመሮችን ወደ 30345 ኪሎ ሜትር እንዲሁም የማከፋፈያ ጣቢያዎችን ብዛት ወደ 323 ከፍ ለማድረግ ቅድ ተይዟል። ተቋሙ ለኃይል ማመንጫ ፕሮጀክቶች ግንባታ ከ200 ቢሊዮን ብር እንዲሁም ለማስተላለፊያ መስመሮችና ማከፋፈያ ጣቢያ ፕሮጀክት
ፕሮጀክቶች ከ25 ቢሊዮን ብር በላይ በጀት ያስፈልገዋል ሲሉ ስራ አስፈጻሚው አስታውቀዋል። ተቋሙ የተስተዋሉ የሚገኙ የኃይል መቆራረጦችን ለመቅረፍም የመሰረተ ልማት ማዘመን፣ የደንበኞች አገልግሎት አሰጣጥ፣ የውስጥ አቅምንና የፋይናንስ ቁመናን የማሳደግ ስራዎች እያከናወነ እንደሚገኝም ነው ዋና ስራ አስፈጻሚው የጠቆሙት። የነዳጅና ኢነርጂ ባለስልጣን የኢነርጂ ዘርፍ ምክትል ዋና ዳይሬክተር አቶ አህመድ ሰይድ እንደገለጹት የታሪፍ ማሻሻያው በየአራት ዓመቱ መከለስ የሚገባው ቢሆንም ሳይሻሻል በመቆየቱ በኃይል አቅራቢ ተቋማቱ ላይ ከፍተኛ ችግር ፈጥሯል። በባለስልጣኑ መሪያ መሰረት የታሪፍ ክለሳ ሲደረግ ኃይል አቅራቢ ተቋማቱ የኦፕሬሽን ወጪያቸውን እንዲሸፍኑ የሚያደርግ ታሪፍ መዘጋጀት እንዳለበትም ተናግረዋል። የኃይል አቅራቢ ተቋማቱ በፋይናንስ እና በአሰራር ጠንካራ ሆነው የኤሌክትሪክ ተደራሽነትን ለማስፋት እንዲችሉ የታሪፍ ክለሳው ተገቢና ወቅቱን የጠበቀ መሆን እንዳለበት ነው አቶ አህመድ የገለጹት። በመጨረሻው መረጃችን ደግሞ የኤክሳይዝ ቴምብር ተግባራዊ መደረግ መጀመሩን ሰምተናል። አሰራሩ ከቀረጥ ነጻ በሚገቡ እቃዎች ላይ ተግባራዊ ስለሚደረግ እቃዎቹን ለመሸጥ አስቸጋሪ ያደርገዋል ተብሏል። ኤክሳይዝ ታክስ በሚከፈልባቸው እንደ አልኮል መጠጦች፣ ሲጋራና የታሸገ ሀላይ ላይ ቴምብር እንዲለጠፍ የሚያስገድደው መመሪያ ወጥቷል። የገንዘብ ሚኒስቴር የኤክሳይዝ ቴምብር አስተዳደር ስርዓትን ለመወሰን የሚያስችለውን መመሪያ ከሰሞኑ አውጥቷል። በዚህ መመሪያው የኤክሳይዝ ታክስ በሚከፈልባቸው እቃዎች ማለትም የአልኮል መጠጦች፣ አልኮል አልባ ቢራ፣ ሲጋራ፣ ትንባሆ፣ የታሸገ ውሃና ሌሎች የኤክሳይዝ ታክስ በሚከፈልባቸው እቃዎች ላይ ተግባራዊ ይደረጋል። የኤክሳይዝ ቴምብር በወረቀት በዲጂታል ወይም ሚኒስቴሩ በሚወስነው መልክ የተዘጋጀና የኤክሳይዝ ታክስ በሚከፈልባቸው እቃዎች ላይ የሚታተም ወይም የሚለጠፍ ቴምብር ማለት እንደሆነ በዝርዝር ተቀምጧል። የገንዘብ ሚኒስቴር ባወጣው በዚህ መመሪያ የኤክሳይዝ ታክስ በሚከፈልባቸው እቃዎች አቅርቦት ሰንሰለት ውስጥ ተሳታፊ የሆነ ማናቸውም ላኪ በእጁ የሚገኙትን የኤክሳይዝ ታክስ የሚከፈልባቸውና የኤክሳይዝ ቴምብር ያልተለጠፈባቸው ወይም ምልክት ያልተደረገባቸውን እቃዎች ለገበያ መዋል አይችልም። የገንዘብ ሚኒስቴር የኤክሳይዝ ቴምብርና የኤክሳይዝ ስርዓትን በማዘመን የኤክሳይዝ ታክስ ገቢን ከ3-4 እጥፍ ለማሳደግ ማቀዱ ነው የታወቀው። ሚኒስቴሩ ከፍተኛ ገቢ መሰብሰብ እንዲያስችለው የኤክሳይዝ ታክስ የሚከፈልባቸው ምርቶችን የመከታተያ ሂደትን አዘምኗል። በተመረጡ እቃዎች ላይ ቴምብር መለጠፍ ያስፈለገው የኤክሳይዝ ታክስ የተጣለባቸው እቃዎች በኮንትሮባንድ በብዛት ወደ አገር ውስጥ በመግባታቸው ምክንያት ከኤክሳይዝ ታክስ የሚሰበሰበው ገቢ ዝቅተኛ በመሆኑ እንደሆነ ታውቋል። ታክሱ የተጣለባቸውን ምርቶች የሚያመርቱ ድርጅቶች ተገቢውን ታክስ አለመክፈላቸውም ለቴምብሩ አስፈላጊነት በምክንያትነት ተጠቅሷል። ከዚህም ባሻገር መንግስት ከቀረጥ ነጻ የሚገቡ እቃዎች ላይ ቴምብር በመለጠፍ ከቀረጥ ነጻ ከገቡ በኋላ ለገበያ የሚቀርቡ እቃዎችን የመቆጣጠር እቅድ እንዳለው ታውቋል። በዚህም ከቀረጥ ነጻ የገቡ እቃዎች እንዳይሸጡ ለመከላከል ወይንም ከተሸጡ ደግሞ እቃዎቹ ሲገቡ እንዲከፍሉ የሚጠበቀውን ግብር እንዲከፍሉ ይደረጋል ተብሏል። ሚኒስቴሩ የቴምብር ስርዓቱን በተመለከተ መመሪያ እንዳዘጋጀና ቴምብር እንዲለጠፍባቸው በቅድሚያ የተመረጡት የአልኮልና የሲጋራ ምርቶች መሆናቸውም ተሰምቷል። የኤክሳይዝ ቴምብርን ተግባራዊ ማድረግ የኤክሳይዝ ታክስ ገቢን ከ300-400% ከፍ ሊያደርግ እንደሚችል ነው የተገለጸው። ታክሱ በታቀደው ልክ እንዳይገኝ ካደረጉት መካከል የኤክሳይዝ ታክስ የተጣለባቸው እቃዎችና አገልግሎቶችን የመከታተልና የግልጽነት ጉድለት ምክንያቶች መሆናቸውን ሚኒስቴሩ ጠቁሟል። ቴምብሩ የሸቀጦችን ክትትል እንደሚያሳድግና ከፍተኛ ገቢ እንደሚያስገኝ ታምኖበታል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።